ትምህርቱ ህርደፍቶ ተፊ ከበጀምቶ ተቻናል የኮማን ነገኝኮ በኮምጀር ተመረት ሲናደቀቡ አስሚን አስሚሮ ኮፈያ ሰርና አርጋን ሱረት ጅሙሌ ቅሌሳ ሚቀን ደጀቹ ዳከናስ ፈዋይ ኩባ አስሚ ከወልቲን ታጀቹ ደም ቱርቲ ከሰና ማጥማት ነው ለታሰን ሲንጀዳ ነው ኒሮ ጀቀባት ክርቻናል ኮማ ቁተግራቻ ሰብስክራይብ ጎቹ ለን ንዶ ማለትሶ አላርማ ከነጽ ኮለን ሰነቦደ ይሁን ደዩ አንተ ለንገጥሱ አከሲምብራ ገው ታሲሱ ለን ሆርዶፉን እንደስጀቹ ነው ቪዲዮ ከነን ላይ ጎቹ እንገርቀማን ሲንጀዳ አስሚር ኮ ፈያ ስርናር ገንሱቲ ኡጁሞሊን ቅሌንሳም ጋራ ግዲት አርገመን ከሳቲ ዲታ ኡማሙ ፍዳንጋሎም ኮሳባ ኢናን ኦሚሸሙራ ከንከ ኡጁሞሊ ቅሌንሳ ይወዲፈታን ረኮ ዱፉዶ ኩዳሞ ቅሌንሲ ጋራሶም ባሴኑ ፊባ ኡረቲ ረኮ ዋኑ ሙፍ አርገንሱ ረቲ ነመረክሳም አስሚን ሳላለመኑ ኒሁባ ሮባየ ኡጁሞሊ ዳንም ايغال يرو درغغوما مالاتون سا بادون عمريغ اسماتي نمتي ديبو داندا مالاتولي اسمي كيسا موراس نتامي افورا نماكوتو لبي نماجو كورسوفي ركوبي لبي كوفا كيسمتو هالكان افورا كوتا وجين كان هفيبا نمالوركو قرشو يوكين ساقالي اكوان سيكسو يوكين كلي سباسان اجيسيسو فالا አስሚ ዳፍ ማልቱ ነመሳጥላ አስሚ ዳፍ ከባቡ ዳፍ አንቶኒ ሰበብ ጉዳ ታንሰኝ ጄኔቲክስ ፊና ኑድሬኛ ኢንቫይሮንመንታል ፋክተር አከታን ረጋን ቁርኖ ገርገራ ንሙልሰም ኩኔና ማንገዲ ጫራን አስሚ ከባሙ ከኛሞ ካንደበሉ ታጀቹላ ፍራ አባ ሀደፊ ኦቦሌስ ዮኪን ኦቦሊቲ አስሚ ከባን ዮቀምተይ ረኩ አለርጂ ከምበራፉኛ ንፊ ጎጋረት ሙላታን ዮቀመተይ ፉርዲ ነገር መኔ ሳምቦቱቱ ዮኪን አናታምቦፍሳት ለሙ ነማታምቦቱቱ እራ ፋለም ቅሌሳ ናኑ ጅሬኛ ኬሚካሎት ገርገራፍ እዶ ሆጅት ሳት ለሙፊ ዋሻሬ መነቆርቻፊ እዶ ቆና ፋቲ ወርቻ አካ ፓራስታሞል አዘጆጌ ሰመሬ ባይናን ፍረቹን ፋዳ ወንቶታ አስሚ ነማቲ ሐመሰን ነማ አስሚ ቀቦ ቶኮቲ ወንቶኒ አስሚ እትካሰንፊ ሐመሰን ለኩሳን ባይራ ናማ ነመትስ ገራገሩማ ካንቀቡዳ ኩናሙ አከ አርማንገዲቲ ቤበ ከሞደም አርጂን ኩን ካነመቲ ታን ኦኬብ ክሎታ ፊ ኦኬ ማናቲ ኩጋፊ ሪፌንሳ ቢኔሶታ ማና አዱሪ ሳሬፊ ኦሪፊ ካንንብሮቲ ኩኬ ኢልቢሶታ ማና ኡማፋዳ ፌሽኒ ሲርናርገንሱ ቁፋ ስፖርቲ ቅሌንሳ ቆራ ቅሌንሳ ፋላማ አር ቆርቾ ቶኮ ቶኮ ከሰቱ ቤታ ብሎከርስ ከነን ጀርመን አስፓሪን አቡ ፍሪፊኒፊ ናቦ ፕሮክሳን ፋዳ ሳሙናዳን ኤሮባየ አከሱማሲ ሞቶ ኡርጎፍቱ ፊ ፎሊ ዲባማና ቶኮ ቶኮ ጉባላጴ ሄርትበርን ከነን ጀርመን ፋዳ ፈሊሳ ማሊ አስሚረቲ ጉቱመት ቆርች ነመፈይሱ ሀንጋማት ህንጅሩ አተው ማሊ ጉርሶ ኦጌ ሰፊ ቆርቾ ተከን ነመፈየደሙ መለቶሊ አስሚ ቱአና ጀላ ኦልቹ ንዳንታማ ቆርቻ መነያላ እስኒፍከነሚ ሃላ አጆጌ ሰን ፈየደሙ ቀብዱ ወንቶታ አስሚ ሮባ የስልቲ ካሱ ሀመሱ ከነና አማ ኡልተሪ ፈመንከሳ አድባ ፈተኒ ራ ኦፌጉ ቀብዱ ዮሃል ቅሊንሳ ቆራተ ፉኛን ፊ አፋን ውጩዳን ሀጉገቹ ኦኬ መነከሳ ፊ ቢቅል ግሮታ ደላዋ ከሰጥ አርገመን ራ ዱፋን ዳም ሲሶ ሪፌንስ ቢኔሶታ ማና ገለን አድሬ ፊሰሪ ፋ አለርጂ ዮሲኒቲ ታይ ማና ጋራተኒ ፈጌሳ ኬሚካሎታ አለርጂ ኒስኒቲ ታን ራ ፈጋቹ ስፖርቲ ነሞቶ ኮቶኮ ስፖርቲ ናስሚቲ ካሱ ደንደውስ ኦፌጋኖ ዳናሊ ቅሌንሳ ቆራ ዮቴ አፋኒ ፉኛ ጉጋቹ ደን ሆጃቹን ጀቢና ኦሶምባፊ ኦኔፍ ኒበርባችሳ ፉርዲ ነገር መልሂር ዲሶም ጉባለ ጴቃም ናዮቴ ዶክተር ከኘቲሙን ኦፍቶቾ ከን ቆራኖ ታሲሶ ወባችሳ ወሪ አማንተና አስሚ ሂንቀምኒ ከን ናስሚፍ ነማሳጥላን ጀደመኒ ተሪፈመን እራ ኦፋ ሄግኖ ከን እቴ ቀባምታን አምቦ ዶኩብቻ ከስኒ ተሰልጣቱን ሃዋ ኤጋ አራፍ ከን ቀበዴ እስኒፍ ዲያደ ካኑ ማረቲ ጡሙራ መጅራም ቪዲዮ ከና ላይ ጎቾ ሂንደጋቲናም ከነን ቻናል ኮቲፍ ሐራዋታታኒ ሰብስክራይብን ጎን ሰብስክራይብ ጎቾ ዳማቲጻ ገለቶማ ፋያ ፊነጋ ሂንደብናም ሮብራ ቪዲዮ ብራቲ ወልት ደብና በከጀርተኒቲ ነገኝፊ ፋያን ሲኒፋ ባየቱ ቱርቺ ጋሪም